Antoine May. Now what is he? You almost retire Argal, Ante. Dakmoal, Babuzun agar Dakmoal. Mkniatum, Betin, Lijochin, Hulu, Yak Eust, Yamigaba, Nagar, Behuatelai, Mamtatun, Kamastawale, Jamro, Life miserable noahun, Tarikurasu, Mait Amnagar Honoal. Yakziaber Memphis, Santexeno Zikamata on me. ከዚህ በፊት መተታቀለስ ሁለተኛ ጊዜ ነው ሁለተኛ ጊዜ ነው ኦኬ ዛሬ ሁለተኛ ጊዜ ነው አ ኢየሱስ ክርስቶስ የተባረከ ይሁን አሜን ስማኝ አሜን አንተ እዚህ ሆነ ያንተንም በተሰብ አንተንም እግዚአብሔር ሊፈታ ነው ዛሬ አሜን አሜን አንተ እግዚአብሔርን አመስግን ምክንያቱም ያንተ ትልቁ ችግር ሰክሲድ እንዳታረክ እንዳይሳካል የሚያረክ ተግዳሮትና መንፈስ ፊት ላይ አለ እግዚአብሔር አምላክ አሁን አነሳውት ልጅ አሜን አሜን አባ ተሰማኛለህ አሜን ትላለህ ጂሰስ ጄራባና ቲያካፑራ ዲያማ ብዙ ችግር አሳልፋቸዋል ሚስት ወርቅ ስትሸጣ ያለው ቀለበት ስትሸጣ ያለው you see ካለፈባት ነገር የተነሳ እና አንተ ቤት ውስጥ ደግሞ ልጆች ያሉ አንድ ሁለት ሶስት ልጆች ያሉ አዎ ሶስት ናቸው ሶስት ናቸው አዎ ሁለቱን ሴቶች ያሉ አዎ አንድ ደግሞ ወንድ ያሉ ወንድ አለ ኢየሱስ የተባረከ ይሁን ሶስት ናቸው ያንተ ልጆች አዎ ሶስት ናቸው ያንተ ልጆች ስማኝ አሁን አንተ ሚስትንም አትተውም አንተም በመርገም አትቀጥልም በድህነት አትቀጥልም ያምላክ የመንፈስ ከዚህ ሰዓት ጀምሮ አሜን ሉክ የነቢያት መንፈስ ፕሮፌሳይ ሳረክ ወላች ለሊዚ ሰው አይሆንም ማለት ደካማ ሰው አይሆንም ትንቢትን ማስፈጸም ለሚችል እግዚአብሔር ይናገርም ብሎ ለመጣ ሰው ግን ትንቢት ይሆናል አሜን ይሄ ሰው ተማምሎ መጥቶ ከሆነ ከዛሬ ጀምሮ ድህነት የሚባል ነገር አታይም አሜን እጄን ያዘኝ ያዝጄን ያዝጄን ያዝ ያዘው ለልታ ጥብጣባ ለኢየሱስ ይመጣል እስኪ ሆና በል አሜን አንተንም ልጆችህንም እግዚአብሔር አምላክ ብድግ ሲያረጋ ያለው አሜን በብዙ ክብርና በረከት ቤት ገብቷል አሜን ለሚስቲ የምስራች ንገራት አሜን ሆኗል አሜን ለልሳ ጥጣ ኢየሱስ ክብር አንድ የሺ የምትባል እናት ያለውን ሰው አየው በመንፈሴ እግዚአብሔር አምላክ መልእክቶችን ይሰጠኛል የሺ ወይዘሮ የሺ የምትባል ሴት እናት አያለው እቴ ወይዘሮ የሺ ያንቺ እናት ነች እ ዛሬ ፎቶዋን ይዘሽ የመጣሽው እግዚአብሔር አምላክ ከላይዋ ላይ ያለውን ነገር እንዲያነሳ ነው እ ሰምተሽኛል አሜን ያንሳላት ብለሽ ነው እውነት ነው ትፈታ ብለሽ ነው እውነት ነው ነጻቱ ጣ ብለሽ ነው እውነት ነው ወይዘሮ የሺ ያንቺ እናት ነች አሜን እ እውነት ነው ያንቺ እናት ነች እውነት ነው ከየት አገር ነው የመጣሽው እቴ ከናዝሬት ከናዝሬት እግዚአብሔር አምላክ ታሪክሽን ይቀይራል አንቺ እዚህ ያለሽ የእግዚአብሔር መልአክ የሺ ጋር ይሄዳለው አሜን አሜን አላልሽም አንቺ አሜን አይ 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 ኢየሱስን አመስግኚ የእግዚአብሔር መንፈስ እንደዚህ ያለኝ በልቧ ስለ ወይዘሮ የሺ ወይም ስለ እናቷ የሺ ሐሳብ ገብቷታል ምክንያቱም ብዙ ነገሮች ማስተዋል ጀምራለች የሺ ደግሞ ስትጨነቃ ያለው 42 አጋንንቶች ዙሪያዋ አሉ በላይዋ ላይ ያሉ መኝታ ላይ አጣብቀው ይዘዋት አያለው በሽተኛ ያደረጉ መናፍስቶች ናቸው በር የዘጉ መናፍስቶች ናቸው እግዚአብሔር አምላክ አጋንንቶቹን እዚህ ሆነ ቃላው ጣለኝ ተናገራለኝ የእግዚአብሔር መንፈስ መናፍስቶቹ ሲወጡ እሷ እግሯ ቤት ሲደርስ ያባቴ መንፈስ ወይዘሮ የሺ ነጻ ትሆናለች አለ አሜን አሜን አልሽቴ እየሰማሽ ነው ወይ አሜን ከዚህ ስትሄጂ የምስራች ይዘሽ ትሄጃለሽ አሜን አሜን አልሽኝ አሜን ክርክሩ ሁሉ አለባት በብዙ አቅጣጫ ሰይጣን ይዟታል ቁም እሱ ጋር እውነት ነው እውነት ነው ለሷን ብዬ ነው የመጣው ለሷ ብለሽ ነው የመጣሽ ከአዳማ ይሄ ፎቶዋ ነው ይሄ ፎቶዋ ነው አይ የሺ ወይዘሮ የሺ ማማ የሺ እንኳን ደስ አለሽ አሜን ፎቶዋን ይዛለች አሜን ኢየሱስ የተባረከ ይሁን አሜን
ክብር ለጌታ ስጪ ባክሽ አሜን ማዲያ ኮራስቲ አፍላብ ይላል የእግዚአብሔር መንፈስ ይጆ በጆቼ ይጆ አሁን ጌታ ገባውለኝ እዛ አሜን አ እሷ ዚነች አሜን ጌታ እዛ ነው አሜን ስራ እየሰራ ነው አሜን ኮኔክሽን ነው ያጅጄን ያዛት እልልታ ጭብጨባ ለኢየሱስ ክብር ስካና ይብዛ ይብዛ አምልኮ ይብዛ ይብዛ ክብር ይብዛ ይብዛ መቅደስ ሂጂ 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 ዛ መቅደስ ወይት ነው ያልሽው you almost lose your marriage አንቺ already ትዳርሽን ይሰማሻል መቅደስን ጥራት አለኝ አሁን አንቺ አባትም እናትም ሆነሽ ልትቀጥይ ነው ምክንያቱም ትክክል ትዳርሽ ችግሩስ ገብቷል የእግዚአብሔር መንፈስ መቅደስን ጥራት አለኝ እሷ ላይ ትዳሯ ላይ የወጣውን ዘንዶ አሁን እቆርጣዋለሁ ብሏል አሜን እንዴት ትፈልጊዋለሽ እንት ዳር ፈልጊው እንት ዳር ትፈልጊዋለሽ መቅዲ ወደዚህ ነይ ነይ ወደዚህ ቁሚ ሱጋ መቅደስ አቤት እግዚአብሔር አምላክ እንደዚህ አለኝ ትዳርሽ ላይ የመጣው ሰልፍ አሁን ይበተናል አሜን በፊት እንዲህ አልነበረም የልጆችሽ አባት አው ትክክል ተቀይሯል ትክክል ኮምፕሊትሊ እነኚህ ልጆች ከመፈጠራቸው በፊት የነበረውና አሁን ያለው ያንቺ ባል በጣም በጣም የተለያየ ሰዎች ናቸው ሁለት ሰው ነው አውነት ነው እቴ ባልሽ መጥፎ ሰው አይደለም ትክክል አውቃለሁ የሚገርመው ነገር ግን አጭናሱ አብራቹ እንዳትኖሩ የተደረገ የድግምት ስራ አለ እሱ ድግምት ሲፈርስ አሜን አሜን አላልሽም ግን አሜን ይፈርስ አሜን ሳካላ ፑራ ዲያ አሜን እቴ አስቴር አስቴር ምን ይችላል የእግዚአብሔር መንፈስ አስቴርን ያሳየኛል አንቺ ከታ ጋር ነው የመጣሽው ያሰላ ሰው ነኝ ካሰላ ነው የመጣሽው አው እዚ ነው ለትዳር እዚ ነበርኩኝ አሁን አሁን ምትኖሪውስ ደብረ ዘይት ቀበሌ 2 ቀበሌ 2 ያመጣል ያመጣል በእናትሽ በኩል የሚሰራ ያምልኮ የለመደ የሚገበርለት መንፈስ አለ ምክንያቱም እዚ ወንድ ልጅ ላይ ከባድ ጥቃት አያለው አው እኔ ዛሬ ለሱ ነው የመጣሁት ቆይ ስሚኝ ጂና ሮቫ ጋስቲያ ፕሮፖዲያማ ስሚኝ ያንቺ ባል መጥፎ ሰው አይደለም ግን በዚ ወንድ ልጅሽ ላይ የመጣውን ይሄንን ችግር አንቺን እንደ እርግማን እንዲያርጎታል ከዚህ ተነሳ ቤቱስ መሆን አይፈልግም ትክክ መኖር አይፈልግም ትክክ እግዚአብሔር አምላክ ደግሞ እዚ ወንድ ልጅሽ ላይ ያለውን ቀስት ዛሬ ይሰብራል አሜን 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 በእናትሽ በኩል ያለውን መርገም ዛሬ ይሰብራል አሜን እሱ ሲሰበር ብላቴናው ነፃ ይወጣል አሜን ባለቤትሽ ደግሞ እግሮቹን ወደ ቤት ይመልሳል አንድ ሰው አሜን ይበል መቅደስ ከዛሬ ጀምሮ ነፃ ነች ያዛ ጂሰስ እልልታ ጭብጨባ ለኢየሱስ ክብር ወደ ላይ ጂሰስ ፋይ ማይቲ ኔም ኦፍ ጂሰስ ክራይስት ኦፍ ናዝሬት የክብር ጌታ እስቲ ለጌታ ክብር ያለው ሰው ክብር ያለው ሰው ክብር ያለው ሰው ክብር ያለው ሰው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።